ሰላም ጤና ይስጥልን ወደኛ ቲቪ አድማጭ ተመልካቾች እንደምን አላችሁ ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው በዛሬው በዚህ ሰሞን ፕሮግራማችን እጅግ በጣም አማሳዛኝ የሆነ መረጃ ወደ እናንተ አደርሳለሁ አብራችሁን ቆዩ ናዝራዊ ተስፋዬ ትባላለች በፌስቡክ ገጿ ሁለት ቀናት በፊት بنሄድ ይሻላል የሚል ጽሁፍና እንዲሁም ደግሞ በባዶ ወረቀት ላይ መሃል ላይ እንባ የተንጠባጠበበት ከራስጌው ደግሞ ዲር ሎርድ የሚል ጽሁፍ ከግርጌው አሜን የሚል ፖስታ ነበር ዛሬ የሰማነው አሳዛኝ መረጃ ደግሞ بنሄድ ይሻለናል ብላ ራስዋን ወሰደች ከዚህ ዓለም በሞት ተለየች እጅግ በጣም ያሳዝናል ወደ አድማጭ ተመልካቾቻችን በዚህ መልኩ ህይወታቸውን የሚያጡ ሰዎች ከቅርብ ጊዜ ወዲህ እየተበራከቱ ነው ምን ማድረግ ነው ያለብን እንደ ቤተሰብ እንደ አካባቢ እንደ ጓደኛ እንደ ትምህርት ቤት እንደ ሀገር ብዙ ስራዎችን መስራት ይጠበቅብናል የወጣት ናዝራዊ ተስፋዬ ነፍስ በክብር ትረፍልን እያልን የተለያዩ ሰዎችና የቅርብ ጓደኞቿ በማህበራዊ ድረገጽ ያስተላለፉትን መልእክት ወደ እናንተ አደርሳለሁ አብራችሁን ቆዩ بنሄድ ይሻለናል ብላ ፖስታ ራሷ ወሰደች ተስፈኛዋ እህታችን ዛሬ አጣናት መንገድ ላይ ሆናችሁ እንዲህ አይነት መርዶ አይድረስባችሁ የእህታችንን ናዝራዊት ነፍስ ይማረልን በያሬድ ብርሃኑ ያሬድ ብርሃኑ መልክቱን ይቀጥላል ከ2008 እስከ 2013 በጅማ ዩኒቨርሲቲ ትምህርታችንን አብረን ተከታትነናል በአንድ ክፍል ዝም የሚሏችሁ ለብቻችሁ ሲያገኙአችሁ በደንብ እስከ ጥግ የሚያጫውታችሁ ሰው አለ አይደል ናዝሬ እንደዛ አይነት ሰው ነበረች ከመሞቷ አንድ ቀን በፊት የፖስተችውን ከዘገየ በኋላ ነው ያየሁት ለዚህ ሁሉ ነበር ያ ሁሉ ድካም ያ ሁሉ ልፋትሽ አይ አይ እቺ ከንቱ ዓለም አይ ቅርብ ያሉ እየመሰሉ የራቁን የተጨነቁ የሚያማክራቸው ያጡ ዓለም የጨለመባቸው ብዙ ሰዎች አሉ የኛ ሰላምታ እነሱን መፈለግ እነሱን መከተል የት ናችሁ እንዴት ናችሁ ማለት ቢያንስ አንድ ተስፋ ይሰጣቸዋል አጠገባችን ያለውን ሰው ቢያንስ እንፈልግ እንቅረበው እንዴት ነህ የት ነህ እንበለው መጥፎ ቀናት እንደሚያልፉ እናብስረው በሰላም ነፍስሽ ትረፍ እግዚአብሔር ነፍስሽን ከቅዱሳን ጋር ያሳርፋት ናዝሪ በያሬድ ብርሃኑ በናዝራዊ ህልፈት ልቧ የተነካው አንድ እህታችን የጻፈችው መልእክት ደግሞ እንዲቀርባል ናዝራዊት ተስፋዬ በቃ አበቃ ብሄድ ይሻላል ብለሽ ሄድሽ እህታችን ነፍስሽ በሰላም ይረፍ እጅግ በጣም ያሳዝናል አይ ወጣትነት አይ ውበት እንደ ቅርብ ዘመዴ ነው ልቤ የተሰበረው ይህን ወረቀት ለፈጣሪ ስትጽፊለት ምን ተሰምቶሽ ይሆን ግን ምን ተሰማሽ ለመላ ቤተሰብ ጓደኛ ዘመድ ፈጣሪ ያጽናችሁ ከባድ ሀዘን ነው የሞቷን ምክንያት ለማወቅ ሞከርኩ ድንገተኛም አይደለም ከሶስት ዓመት ጀምሮ ተስፋ የመቁረጥ ንግግሮች አሏት ፎቶዎቿ ውስጥ ይናገራሉ አይኖቿ ስብር ያሉ ናቸው ኮሜንት ሰጪዎች ኮሜንት ስትሰጡ ሰው ያለበትን ህይወት ስሜት አታውቁምና እባካችሁ አጉል ኮሜንት አትስጡ ዝለይ ልገፍትርሽ ያሉ ሰዎች አይቻለሁ እሷ በምትፖስታቸው ጽሁፎች ውስጥ ኮሜንቷን ገብቼ ሳነብ ኮሜንቶቹን ስመለከት እጅግ በጣም ያዘንኩት ለካ ሰው ሁሉ ይጠላኛል ብላ እንደምታስብ እርግጠኛ ነኝ ጭንቀትና ድባቴ ድምጽ አልባ ገዳይ መሳሪያ ናቸው ግን እመኑኝ መፍትሄ የሌለው ጭንቀት የለም እንደዚህ ሲሰማችሁ ስሜታችሁን ለሚሰማችሁ ሰው በግልጽ አካፍሉ ካልሆነ ባለሙያ ጋር ሂዱ አብዝታችሁም ጸልዩ
ሁሌም በህይወታችሁ ብዙ ጨለማ ቢገጥማችሁ ትንሽ ብርሃን ትኖራለች። እሷን ተከተሉ። ቤተሰብ፣ ጭንቀት፣ ድባቴ፣ ራስን የማጥፋት ስሜት ሁሉም ሰው መግሮ ማስቆም የማይችለው ሊሆን ይችላል። ስለዚህ እንደዚህ ያለ ስሜት ያለው ሰው ሲገጥማችሁ በራሳችሁ ከተሳካላችሁ ተመስገን፣ ካልሆነ እባካችሁ የስነ ልቦና ባለሙያ እንዲያናግር አበረታቱ። ትልቅ እርዳታ ነው። ካጠገቡ ሁኑ። አትራቁት፣ አትለዩት፣ አወያዩት። እባካችሁ ከሆነ በኋላ ነበር ብንለው ምን ይጠቅማል? ምንም። ተስፋ መቁረጥ፣ ብቸኝነት፣ የልብ ሐዘን ከባድ ነው። አዎ ከባድ ነው። እባካችሁ ብቸኝነት ሲሰማችሁ፣ ተስፋ ስትቆርጡ፣ ሁሉ ጨለማ የሆነ ሲመስላችሁ፣ ከሁሉ በላይ የሁሉ ፈጣሪ አብራችሁ እንዳለ አትርሱ። አምላካችሁ ፈጣሪያችሁ አብራችሁ እንዳለ አስቡ። እባካችሁ እህታችን ክፉ ውሳኔ ወስና ላትመለስ ሄዳለች። ከክፉ ውሳኔ ይጠብቃችሁ። ሁላችሁም በቅርብ የሚያወራችሁ ምስጢረኛ የልብ ሰው ይኖራችሁ። ቀን ሲከብዳችሁ የምትተነፍሱበት ቦታም ይኖራችሁ። ቢያንስ ቤተ እምነት ቦታዎች አዘውትሩ። የእምነት አባቶችን አማክሩ። ራሳችሁን ጠብቁ። በእህቴ ሞት በጣም አዝኛለሁ። ነፍሷ በክብር ትረፍ። ይህን መልእክት ያገኘነው ደግሞ ከእናቶች ወግ ስለ ልጆች አስተዳደግና አመጋገብ ከሚለው ግሩፕ ነው። ሁሉንም ከልብ እናመሰግናለን። የወጣትን አዝራዊ ተስፋዬ ነፍስ በክብር ይረፍልን። ለወዳጅ ዘመዶቿ እንዲሁም ለቤተሰቦቿ ለሁሉም መጽናናትን እንመኛለን። ከመዳግም ሐዘን ይሰውርልን እያልን እኛም ፕሮግራማችንን በዚሁ እንቋጫለን። ውድ አድማጭ ተመልካቾቻችን፣ እናንተም ሀሳብ አስተያየቶቻችሁን ኮመንት ላይ አስፍሩልን። ከናዝራዊ ተስፋዬ ህልፈት ምን እንማራለን? ምክንያቱም ይህ የእያንዳንዳችን ህይወት ነው። ሁላችንም የምንጨነቅበት፣ ተስፋ የምንቆርጥበት፣ የምንናደድበት፣ ጨለማ ሆኖ ሁሉም ነገር የሚታይበት ጊዜ ሁል ጊዜ አብሮን አለና በምን መልኩ ነው እየተወጣን እያሸነፍን ያለ ነው? ይህ የኛ ጥያቄ ነው፣ የራሳችንም መልስ ነው። ለሌሎችስ እንዴት ነው የምንደርስላቸው? ባክህ እኔም እዛ ችግር ውስጥ ነው ያለሁት እያልን ገፍተናቸው ከምንሄድ እንዴት አድርገን ነው የባሰባቸውን መጠንከር ያልቻሉትን እህቶቻችንን ወንድሞቻችንን መርዳት የምንችለው? እባካችሁ ህይወታቸው ካለፈ በኋላ ብናዝን፣ ብናለቅስ፣ ብንነሳ፣ ብንፈርጥ ምንም የምናመጣው ለውጥ የለምና ሁላችንም ከቤታችን እንጀምር። ይህ እኛ ቤት የማንገባበት ነገር የለም። ምክንያቱም ችግሩ የምናየው ነገር በሙሉ የሁላችንም ህይወት ነው፣ የሁላችንም የምንኖረው የምንሄድበት መንገድ ነው እና ከእንደዚህ አይነት አደጋ ራሳችንን እንጠብቅ። ሌሎችንም በደንብ እየተመለከትን እንጠብቃቸው፣ እንምከራቸው፣ ከጎናቸው እንሆን። እኛም ችግራችን እንተንፍስ፣ የእነሱንም ችግር እናዳምጥና ከእንደዚህ አይነት አሰቃቂ አደጋ ወይም ደግሞ መለየት እናድናቸው እያልኩኝ መልእክቴን አስተላልፋለሁኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ከእንደዚህ አይነት ልብ ሰባሪ ሀዘኖች የምንወጣበት ደስታ ነገሮችን የምንነጋገርበትን ጊዜ ያምጣልን። ቸረን ሰንብት።